いや、また最近ながら再エンジニعندنا من مشيش ايه بوست لنين ومسالين او لانتانو يسنى بس دب دب يمونان መጀመሪያ ግን አንድ ጥያቄ እንጠይቅ ፈልጋለሁ። አንድ የመጨረሻ እድል እንድትሰጠኝና ተመልሰህ እዛ ሴት ጋር እንዳትሄድ ፈልጋለሁ። እሺ የምትል ከሆነ አሳይሃለሁ። ኒል ስሚኝ 10 ሰከንድ ነው ያለሽ። የምትዩ ነገር በ10 ሰከንድ ውስጥ የምታደርጊ ከሆነ ባልሹ ነገር እስማማለሁ። እሺ ቀልድ አይደለም ያስኩት ሲናል። እርግጠኛ መሆን ፈልጋለሁ። እሺ አልኩሽ እኮ የምታሳይኝ ነገር አሳይ። ሻዛን በዚህ ጧት እኔን ስራሽ አድርገሽኛል ማለት ነው። እውነት ለመናገር ምን እንዳሰብሽ ማወቅ ፈልጌ ነው ሀዛን። ምን እንደሆነ ለማወቅ ወግቻለሁ። ግን የምገምተው ነገር አለ። ሀዛን እኔ ባህላዊ የሚባል ሴት አይደለሁም። ያዝን ለራስሽ ለማድረግ እያሰብሽ ነው። ሀዛን ለያዝ ያለሽን ስሜት አውቀዋለሁ። በጣም ይቅርታ ሲናል። ከይቅርታ ሌላ ምንም እንደምል አላውቅም። እስከ ዛሬ ስትፈልገው የነበረው ሰው ወንድም ነው። ግን አንድ ነገር ልንገርሽ፣ መጀመሪያ ታናሽ ወንድም፣ ከዛ ደግሞ ታላቅየው ጋር ሄድሽ። ትንሽ የሚበዛ አይመስልሽም? እመኚኝ፣ ልብሽ ያደረገው ነገር ጋር ሲወጣ ስነ ስርዓት አድርጌ የምባለው እኔ ሳልሆን አንቺ ነሽ። ይህን እምልሽ ደግሞ ላስፈራራሽ እየሞከርኩ አይደለም፣ ፍቅረኛዬን ለመጠበቅ እየሞከርኩ ነው። መቼም ቢሆን እንደሱ አይሆንም። ባንቺ ብልግና ምክንያት ከወንድሙ ጋር ግጭት ውስጥ እንዲገባ ስለማልፈልግ ነው እንደዚህ የምልሽ። ተረዳሽኝ አይደል? እንደዚህ አይነት ነገር እንዲያሳልፉ በምንም አይነት አልፈቅድም። ቢያንስ እንኳን መካድሽን አቁመሽ እውነቱን ተናግረሻል። መቼም ቢሆን እንደዚህ አይነት ነገር አይፈጠርም። እንደዚህ አይነት ነገር እንዲያሳልፉ አልፈቅድላቸውም።
ወንድሜ ነው ሲናን ወንድ ሲናን አዳምጠኝ ወንድሜ ሲናን እባክህ አዳምጠኝ ሲናን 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 ቆም ሲናን ቆምና አንዴ እናውራ ሲናን ሲናን ሀዛን ከወንድሜ ነው ፍቅር ያዛት ከገዛ ወንድሜ አዛን ከወንድሜ ፍቅር ይዟታል አዛን ከወንድሜ ነው ፍቅር ያዛት ከወንድሜ አዛን የሆነት ወንድሜ ነው የምትወደው ስለዚህ ጀርመን ልትሄጂ ነው የልብ ጓደኛዬ እዛ መኖር ከጀመረች ጥቂት ወራቶች ሆኗታል እናም ስትደውልልኝ እኔ መሄድ እንደምፈልግ ነገርኳት ከዚያ አንቺም በሄድስ ብለሽ አሰብሽበት እዚህ የሚያቆየኝ ነገር እስከሌለ ድረስ እዚህ መሆኔ ምንም ጥቅም የለውም የምትሄጂበት ምክንያት አለሽ ወደ ቤት እየገባ ነበር መሰለኝ ስለዚህ ከዚህ በላይ አላቆይህ ያው እንደምታውቀው ማውራት ያለብን ነገር እንዳለ አውርተን ጨርሰናል እዚህ የመጣውት አንቺን ብዬ ነው ቆይ ጠብቂ እዚህ ነገር ውስጥ እንዳትገቢ ትንሽ ቆይና ምን እንደሚያደርቅ ይው በእርግጠኝነት ወደ አንቺ ነው የሚመለሰው ወደ አንቺ ነው የሚመለሰው አንቺ ጋር ተመልሶ ይመጣል ከሁለት ሰዎች ጋር በተመሳሳይ ጊዜ አብረሽ መሆን አትችም ሀዛን አንዳንድ ነገሮች ሊያሳፍሩን ይገባል ሁልጊዜ ሳይሽ ከወንድሜ ጋር ነሽ ከኔ ጋር ጊዜችን እንደማሳለፍ ሁሌም ከሱ ጋር መሆን ላንቺ ቀናሻል አንቺና የኔ ወንድም ወንድሜ ግን ማጣት አልፈልግም አልፈልግም ሀዛን ማለቴ እኔ አንተ መልካም ይሁን እንዲሆንልሽ ለመመኘት ነው መጣው ታዛን ሲና ምን ያደረክ ነው ሲናን ሲናን
ሲና ምን ሆነሃል? ሲና ነው ነገር በለኝ እንጂ። ሲና እንደና ነህ? የሆነ ነገር በለኝ እንጂ ሲና የሆነ ነገር በለኝ። ሲና እባክህ አናግረኝ። ሲና በረራሽ አሁን ነው እንዴ? አዎ የምሽት በረራ ነው። እሺ እንግዲህ ነገሩን ባጭሩ ልጨርሰው። ከዚህ በፊት ስንብት እንደማትወጂ ነግረሽኛል። ስለዚህ ቻው በቃ። መልካም ህይወት ይሁንልሽ አዛን። ስንብት የሚባለውን ነገር ለምን እንደማልወደው ታውቃለህ? አባቴን ሲሞት ስላልተሰናበትኩት ብቻ ነው። አባቴ የሞተበት ቀን ማታ ላይ እኔና እሱ ሽርሽር ልንሄድ ነበር፣ አባቴና እኔ ብቻ። የምግብ መያዣ ቅርጫቶች ገዛው። ሁሉንም ነገር ከአንድ ቀን ቀደም ብዬ አዘጋጀው። ግን ያ ቀን አንድ ጸብ ተነሳ። ልብ የሚያስጨንቅ ጊዜ ነበር። ለትንሽ ሰከንዶች ብቻ ነበር የቆየው። ከዛ በቃ በፍጥነት ጥሎኝ ሄደ። ለዛ ነው እስከ ዛሬ ድረስ ስንብት የማልወደው። ሲናን ተሰማኛለህ? ትክክለኛውን ነገር ነው ያደረከው። እንደዚህ በማድረግ ልትጸጸት አይገባም። ስማኝ በቃ ከዚህ ቦታ እንሂድ። እባክህ የምልህን ስማኝ። አንተ የምትፈልግ ከሆነ እስከ ጠዋት ድረስ ማውራት እንችላለን። ካልፈለግም ዝም እላለሁ። ግን እባክህ የሆነ ነገር በለኝ ሲናን። ይኸውልህ አንድ ነገር እንድታውቅ እፈልጋለሁ። ወደዛ ሸጭ የምትሄድ ከሆነና የማይሆን ነገር የምታደርግ ከሆነ ይህን ሚስጥር ባልነገርኩ ነው የምታስብለኝ። ስማ
ሆኝ ይሄንን ነገር ያደረኩት አንተ ለመበጥበጥ ብዬ አይደለም። ለታ መሻተስ ሲናን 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 ስማይ እዚህ ድረስ የመጣሁት ወንድማማቾች ማለት ጸብ ለመዝራት አይደለም። እባክህ ሲናን ይሄ ነገር የሚገባት አዛን ብቻ መሆኗን አትርሳ። ይሄ አዛን ጥፋት ነው እንጂ የወንድማ አይደለም። ሲናል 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 እባክህ እንደዚህ አታድርግ። ምን ተፈጥሮ ነው ሲና? ለምን እንደሆነ የምትስቀው? ለምን እንደምስቅ ታውቃለህ? እንዴት አይነት ወንድም እንደሆንክ ሳስበው ተገርመኝ። ይገርማል፣ በጣም የምትገርመው ነው። እና እባክህ ኒድ፣ ቆይ ማወቅ ያለብኝ ነገር አለ እንዴ? ይቅርታ፣ አልገባኝም። የምናገረው ግልጽ ነው። ማወቅ ያለብኝ ነገር አለ ብዬ እየጠየቅኩሽ ነው። ሲናን፣ ለምንድን ነው እንደዚህ የሚሆነው? ንገሪ። ስሚ ኒል፣ በጣም ደክሞኛል። እሺ፣ ደግሜ አልጠይቅሽም። እጄ ነገሩን ከማጣራት በፊት ንገሪ። አይ፣ ምንም ማወቅ ያለብህ ነገር የለም። ያዝ ሲናን። ጥሩ ስሜት ውስጥ አይደለም፣ ግን ምን ሆኖ እንደሆነ አላውቅም። ለምን ፈገግ ብሎ እንዳየ በጭራሽ አላውቅም።